ሙድ ተመልካቾቻችን እንደምንቆያችሁን የብስራት ፌም የዩቱብ ቻላ የምትገኙት ዳንኤል መምሩ ና አብርሃን እናንተን የሚያዝናኑ አዳዲስ መሰናዳዎችን ይዘን ከእናንተ ጋር ቀርበናል ተከታተሉ ሰላም ዳን እንዴ እግዚአብሔር ይመስገን እንግዲህ ያለም ዋንጫው ትልልቅ ጨዋታዎችን እያስመለከተ ነው እንዲ አንዳንድ ሰዎች አለም ዋንጫው ገና ትላንትና ነው ተጀመረውም እያሉ ነው ብራዚል ገና ትላንትና ጨዋታውን ማድረጓን ተከትሎ እንግዲህ ትላንትና ብራዚል ሁለት ለባዶ ማሸነፍ ይችላለች ጨዋታውን አንተ ምንትለናል ለዛ ጨዋታ ላይ ይህ አለም አንጀት ተጀመረ ከታዩ ቆንጆ ጫዋቶች ማከላ አንደኛው እንደሆነ ይሰማኛል ትላንት የነበረው ጨዋታ በተለይ ብራዚል ግብስ ከታስቆ ድረስ ሙሉ የታየበት እግለቱ ከፍ ያለ አንድ ቡድንን አንድ ግለሰብ የሚደግፍ ከሆነ ለሚደግፉት ሰዎች ምርጥ ፐርፎርማንስ ያሳየችበት ጨዋታ ነበር ብራዚል ያ አለም ዋንጫው የጀመረው ከደጋፊ ደጋፊ ይለያያል እንግዲህ የጀርመን ደጋፊ ለሆነው ጀርመን ነው የሚጀምረው ኔዘርላንድን ለሚደግፍ ኔዘርላንድ ስትጫወት ሊጀምር ይችላል እሁድ ለት ማሟሟቂያው ነው ለሚሉ ሰዎች ሰኞ ለትም የተጀመረላቸው ነበሩ ና የትላንትና ደግሞ ብራዚል በአለም ዋንጫው ያላትም ታሪክ ነው ሁሉንም የአለም ዋንጫ የተሳተፈች አምስት ጊዜ ዋንጫውን የበላች በምድብ ማጣሪያ ጨዋታዎች የምድብ የግሩፕ ስቴት ጨዋታዎች ላይ ሁለት ጨዋታ ብቻ በታሪኩ የተሸነፈች ባለፉት አስራ አምስት ጨዋታዎች ደግሞ ምንም ሽንፈት ያላስተናገደ ቡድን እንደመሆኑ መጠን ካላቸው ታሪክ አንጻር ኢትዮጵያ ውስጥ ከፍተኛ ደጋፊ ያላቸው ስለዚህ ብራዚልን መጠበቅ ማስገራሚ ያልነበረም ግን በተጠበቁበት ልክ ነበሩ ብዬ ነበር ማስበው በጣም ዘጠና ደቂቃ ዶሚኔት አድርገዋል መጀመሪያ ደቂቃዎች ላይ ነበሩ አግሬሲቭ ባትሎችን ማሸነፍ ችለዋል ከዛ በኋላ ግቦችን አስቆጥረዋል ለምን ቲቼ ሪቻርልሰንን ከጋብሪል ሱስ እና ፋርሚኒዮ እንደሚያስቀድሙ የተመለከትንበት ጨዋታ ነበር እኔ በእርግጥ ያሳምን ነበር ምርጫው ሪቻርልሰን የፊት አጥቂ ማድረግ ከኔይማር በኋላ ወደ ብሔራዊ ቡድኑ ከመጣበት ጊዜ ጀምሮ ከነይማር በመቀጠል ብዙ ግብ ያስቆጠረው ተጫዋች ሪቻርልሰን ነው በብራዚል ማሊያ በ39 የሚደርሱ ጨዋታዎች 19 የሚደርሱ ግቦችን ማስቆጠር ቀላል አይደለም ባለፉት አምስት ጨዋታዎች ሰባት ግቦችን ያስቆጠረ ተጫዋች ነው ትላንት ያንን ማድረግ ችሏል ዘጠኝ ቁጥር እጥረት አለባት የቡድኑ ላይ ጋብሪል ሱስ ቲፒካል ዘጠኝ ቁጥር አይደለም ፔድሮ በተመሳሳይ ቲፒካል ዘጠኝ ቁጥር አይደለም ፈርሚኒዮም የትክክለኛ ዘጠኝ ቁጥር አይደለም ቲፒካል ዘጠኝ ቁጥር ምንለው አይደለም እና ፈርሚኒዮን ጥለው የሱስን መርጠው ሪቻርሰንን ተቀዳሚ ሲያደርጉ ምክንያት አላቸው ጋብርኤል ሱስ በአርሰናል ቤት ወደ ኋላ ድሮፕ እያደረገ የቡድኑ ፕሌሜኪንግ አቢሊቲ ላይ ለመሳተፍ ጥረት ያደርጋል ሊንክፕ ፕሌዎቹ ጥሩ ናቸው ከሪቻርሰን የተሻሉ ጥሩ ኳሊቲዎች አሉ ጥሩ ድሪብለር ነው ተጫዋ ተጋጣሚን ያስጨንቃል የግብድሎችን ይፈጥራል ካገባቸው ጎሎች አሁን የፈጠራቸው የግብድሎች እየበለጡ ነው አርሰናል ቤት ላይ ግን ሲደርስ ሳይናፋር ሲሆን ትመለከቸዋለች እና ሪቻርልሰን ጋብሪል ሱስን አንደኛ ተቀያሪ ወንበር ላይ ሚያደር ቪኒሽስ ጁኒየር ባለበት ነይማር ባለበት እንዲሁም ደግሞ ራፊኒያ ባሉበት ጋብሪል ሱስ ባለው ስለ ሊንክፕ ኳሊቲ የሚጨነቁ አይመስለኝም ቺቼ ትላንት በአስገራሚ ሁኔታ ከበስተ ጀርባ ከበስተጀርባ ፓክቤታን ጨምረውን የገቡት ና በተለምዶ ቢሆን ካዝሚሮን ከፍሬድ ወይ ደግሞ ካዝሚሮን ከፋቢ ሊያጣምሩ ይችላሉ እንጂ ከብሩኖ ጊማሪሽ ላይ እንጂ እዛ ቦታ ላይ ሲጠቀሙ አይስተዋልም ነበር ትናንትና ግን ፓኩዌታን ወደ ሀላ ድሮፕ አድርገው በአምስት ተጫዋቾችን ነው በማጥቃት ሚናው ላይ ለመጠቀም የሞከሩትና አንደኛው ጥሩ ነገሩ ትላንት ጋብሪኤል ላለመጠቀማቸው ምክንያትም የሆነው ሪቻርልሰን ከቦክስ እንዳይ እንዳይንቀሳቀስ ተደርጎ ነበር ሲጮህ ሰርቶላቸዋል በተለይ በሁለተኛው አጋማሽ ያቺን ግብ አስቆጠረ ሁለተኛው ግብ ደግሞ በጣም ኳሊቲው ከፍ ያለ ግብ ነበር አንድ ቪዲዮ እያየው በልምምድ ሜዲያ ላይ ለማመደው ነበር ይሄንን አይነት ግብ ለማስቆጠር ና የመቀስ ምትከ ከማለት ይልቅ በጢፊ ማለት ይሻላል ኳሷን ኮንትሮል አረግ አዙሮ በጢፊ ነው የመታት ጎሉን ያስቆጠረበት መንገድ በጣም አስደናቂ ነበር ቲቼ እምነታቸው ዋጋ ከፈለ ሲከፍልላቸው ተመልክተዋል እዛው ሜዳ ውስጥና ደስተኛ እንደሚሆኑ ከስበሳቸው ደረጃ ደስተኛ የሚሆን የለም ምክንያቱም ፔድሮ እና ሱስን የሚያስቀድሙ ብዙ ሰዎች አሉ ብራዚላዊ አይደለም ሪቻርልሰን የሚሉ ሰዎች አሉ ና ሪቻርልሰን የተመረጠበትን በ በሳጥን ውስጥ ባለ እንቅስቃሴ የማጥቃት ደመነፍስ ያለው ተጫዋች ለእኔ ሪቻርልሰን ነው ሁሉም ተጫዋቾች ድሪብለር እንዲሆኑ መጠበቅ የዋህነት ይመስለኛል እና በቲቼ ባህሪ ሁለት ዲፌንሲቭ ሚልፊለሮችን መጠቀም በሚወድ አሰልጣኝ ባህሪ ሁሉም ተጫዋቾች ተመሳሳይ ሜሪት እንዲኖራቸው መጠበቅ ለእኔ የዋነት ነበር ለሰርቢ አይነት ቡድን ትላንት ለምሳሌ ኳሱን ቪኒሼስ መጥተው ተደረበው ሲመለሱ እዛ ፖዚሽኒንግ ላይ እንዲኖር ያስቻለው ለጎል ያለው ረሃብ እና ደመነፍስ ነው እንጂ በጋብሬል ሱስ ወይ በፋርሚኒ አይነት ተጫዋች ቢሆን ያ ኳስ በሚመጣበት የቢልድፕ ሲስተም ውስጥ ለመሳተፍ ከራሳቸው ከዛ ከመሀል ሜደ ከቦክስ ውስጥ ጥለው ሲወጡ ልታገኛቸው ትችላለች ሁለተኛው ተቀይረው ከገቡ በኋላ ልብ ብለሽ ተመልክተች ከሆነ ጋብሬል ሱስ በተደጋጋሚ ወደ መስመር ይወጣ ነበር ድሪጎ ወደ ቦክስ ውስጥ ይገባ ነበር የሆነው ሞመንት ላይ ደግሞ አንቶኒ ቦክስ ውስጥ ሲገባ ትመለከቻለች ና ፍሌክሲብል ይሆናሉ ተለዋጭ ሲሆኑ ትመለከቻለች ተለዋጭ በሆነ ሲስተም ጌሞችን ማሸነፍ አይቻልም ኦሊቬ ሩ ምንም ግብ ሳያስቆጠርላት ፈረንሳይ ዋንጫ ያነሳቸው በቦክስ ውስጥ ባለው ፕረሰንስ ጠቃሚ ተጫዋች ስለሆነ ነው ሊንክፕ ኳሊቲው ጥሩ ስለሆነ ነው ተጋጣሚዎች ጋር በተለይ ትልልቅ ወፋፍ ግዙፍ የምንላቸውን ተጫዋቾች በፊዚካል አቢሊቲ ማሸነፍ የሚያስችል ኳሊቲ ስላለው ነው እና በዚህ ሳምንት ደግሞ አውስትራሊያን ሲያሸንፉ ጎልም ማስቆጠር እንደሚችል ሲያሳየን ነበር ሁሉም ተጫዋቾች ፍሌየር እንዲሆኑ እንዲኖራቸው መጠበቅ ድሪብለር እንዲሆኑ መጠበቅ የግድ ድሪብለር የሆኑ ተጫዋቾች ብቻ እንዲሰለፉ መጠበቅም በእግር ኳስ በተለይ አሁን ላይ ሶስት ድሪብለሮችን ከጀርባ ላሰለፈ ቡድን ከዛ ከእነሱ ጀርባ ሌላ አንድ አራተኛ ድሪብለር ለያዘ ቡድን ተጨማሪ ድሪብለር ሜዳ ውስጥ ያስፈልገዋል ብሎ ማመን በጣም ከባድ ይመስያ ና ለቲቼሰር ባለፉት አራት አመታት ውስጥ ከኔማር በመቀጠል ዋነኛ ግብ አስቆጣሪያቸውን ወደ ተቀያሪ ወንበር አውርዶ መግባት ከባድ የሚሆንባቸው ይመስያ ና ብራዚል በዚህ የውድድር ዘመን ሩቅ ምትጓዝ ከሆነ ሪቻርድሰን አራትና አምስት ግቦችን ማያስቆጥርበት ምንም ምክንያት የለም ራሱን በኮኮብ ጎላግቢ ዝርዝሩ ስጥ ሊያገኝበት የሚችልበት እድል ሰፊ ስለመሆኑ ጠቋሚ እንቅስቃሴ ነው ትላንትና የተመለከት ነው ለቲቼና ለብራዚል ብራዚላውያን ለጠበቁት ቡድን ትላንትና በጣም ፍጹም የተሟላ ቡድን ነበር ተቀያሪዎቹ ከገቡ በኋላ ለመዝናናት እንደገቡ ያስታውቅ ነበር ባዶ በኋላ ነው የገቡት ማርቲኔሊ አንቶኒ ሮድሪጎ ብዙ ኳሶችን የሞከሩት እነሱ ራሱ ከገቡ በኋላ ግን በቃ ቀልድ ነበር የሚመስለው የነበረው ሁሉም ፌንታ ያሳዩ ነበር ሁሉም ራሳቸው እንደ ድሪብል ጥበብ ያሳዩ ነበር ቦታ እየቀያየሩ ይጮቱ ነበር ብዙ የገብድሎች ሞክረው ነበር በተለይ እነዚህ ተጫዋች ተቀይረው ከገቡ በኋላ የካዝሚሮ አንግል የገጨው ኳስ በጣም የሚያስቆጭ ነበር ኳሱን ያመጡበት መንገድ ኳሱን የመቱበት መንገድ በጣም ድንቅ ነበር ከዛ በኋላ የሮድሪጎ ኳስ ቆንጆ ብራዚል ነበር ምናልባት በዚህ ውድድር ይሄ አለም ከተጀመረ ስፔን ከኮስታሪ ካደረጉት ጨዋታ በኋላ የተሟላ ቡድን ያየሁት የትላንትና የብራዚል ቡድን ነው የብራዚል ላይ የት ሰርቢያ ምንም ጨዋታ ሳትሸነፍ ነው ወደዚህ ውድድር የመጣችው ፖርቹጋልን ሁላ ምድቡ ላይ አሸንፋን የመጣችሁና ጠንካራውን ሰርቢያ ብሄራዊ ቡድን ነው ማሸነፍ የቻሉት ምንም ማድረግ አይችሉም የሰርቢያ ብሔራዊ ቡድን ተጫዋች ከ 5 አምስት ደቂቃ በኋላ ሌላ ብራዚል ያየ ነው ማጥቃት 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 የሚል ብራዚልን ያየ ነው የሚገባው ቡድን አሸንፏል ትክክለኛ ለዋንጫ ግምት እንደተሰጣቸውም ማሳያ ነበር የትላንት አቋማቸው መልካም ዳኒ እንግዲህ ከዚህ ጨዋታ ቀደም ብሎ ደግሞ ፖርቹጋል ከጋና ያደረጉት ጨዋታ ነበር የተደረገው እዛ ጨዋታ ላይ እንግዲህ ብዙ የዳኝነት ስህተት ይነሳል እዛ ጨዋታ ላይ ና እንግዲህ አንተ ከዳኝነት ስህተቱ አንጻር ወይም ልክ ነው ወይም ልክ አደለም ከሚለው አንጻር አይተ የሆነ ነገር እንድትለ ነው ሌላው ደግሞ ክርስቲያኑ አንዱ አሁንም ባለሙንጫ ታሪኮችን መጽሐፍ ቀጥሏል እሱ ላይም ትንሽ አስተያየት ስጠን እስኪ ክርስቲያኑ ሮናልዶ እንግዲህ ከአወዛጋቢ ከሆነ አንድ ወራት በኋላ በእርግጥ ያለፉትን አምስት ወራት ሮናልዶ ና ውዝግብ ተለያይቶ አያውቁምና አሁን ደግሞ በጣም ውዝግብ ውስጥ ካለበት ወር በኋላ ፍሬ ጀንት ሆኖ ህግብ ማስቆጠር የቻለ ሁለተኛ ተጫዋች መሆን ችሏል ያለ ክለብ ነው ያለው ከማኝስተር ዩናይትድ ጋር ያለውን ኮንትራቱን ቀዷል ትላንትና በፍጹም ቅጣት መጥግብ አስቆጥሯል በፖርቹ ጋር ማሊያ ሲጫወት ሁሌም ደስተኛ ነው ብሎ ፔፔ ሲያወራለት የነበረው የሰሞኑ መግለጫ ትላንትና ፍጹም ቅጣት ምቱን ካስቆጠረ በኋላ ባሳየው የደስታ አገላለጽ ይነግረናላ በዚህ አመት ሲዩ ሴሌብሬሽን በፊት ያደርገው የነበረውን ሴሌብሬሽን በቺሳኑ ቲራስፖል ላይ በነበረ ከሸሪፍ ቲራስፖል ጋር በነበረ ጨዋታ ላይ ነበር ለመጨረሻ ጊዜ ያን ሴሌብሬሽን አሳይቶ የነበረው ከዛ በኋላ ናፒንግ ሴሌብሬሽን ወይ ደግሞ በእኛ ወደ አማርኛ ካመጣ ነው የእፎይታ ሴሌብሬሽን ነበር ሳያስ መለክተን የነበረው አሁን ግን ሮናልዶ ትላንት ከረዥም ጊዜ በኋላ የለመደውን ሴሌብሬሽን አምጥቶታል በጣም ደስተኛ እንደሆነ የሚያሳየው ባልተለመደ መልኩ ሮናልዶ የራሱን ሴሌብሬሽን ተሳስቶት ነበርና እና ዘሎ እዛው ነበር የሚቆመው ግን ከዘለለ በኋላ ራሱ ሲሮጥ ይታይ ነበር በጣም ደስተኛ ሰው ነበር ሜዳ ውስጥ ከጨ የጨዋታው በኋላ የነበረው ስሜት ያንን ይገልጻል የጨዋታው ኮኮብ ተብሏል በእርግጥ እሱ የጨዋታው ኮኮብ የተባልኩበትን ሽልማት አይገባኝም ብሏል ለዋው ፌሊክስ ወይ ለብሩኖ ፈርናንዴዝ አሊያ ለዳኒሎ ብሰጣቸው መርጣለሁ በማለት ተናግሯል ልክ ኬቨን ከሁለት ቀናት በፊት ኮኮብ ተብሎ ሲመረጥ ምን አድርጌ ኮኮብ እንዳሉኝ አልገባኝም ጨዋታው ላይ ሽልማቱ አይገባኝም አይነት አስተያየት ሰጥቷል ይልቁንስ በስሜ ምክንያት ነው ዋንጭ ይሄን ክብር ያገኘሁት በማለት ሲያነሳ ነበር ሮናልዶ ሮናልዶም በስሙ ምክንያት እንጂ በዛ ደረጃ ዋው የሚያስብል ፐርፎርማንስ ከሮናልዶ አይተናል ብዬ አላስብ ጨዋታ ሁለተኛው በመጀመሪ አጋማሽ ፖርቱጋላውያንን መሪ ሊያደረጉ የሚችሉ ሁለት ኳሶችን አምክኗል አንድ በግንባር አንድ ደግሞ ኳሱን ኮንትሮል ሲያደረግ ረዝሞበት ያለቀ ኳስ አምክኖ ተመልከተ ግን ለሱ ጎል ማስቆጠሩ ጠቃሚ ስለነበር ግን ማስቆጠሩ ሞታል ብዬ ነው አስበው ፍጹም ቅጣት ምቱ ግን በፍጹም የማያሰጥ ነበር ልከ አርጀንቲና ከሳውዲ አረቢያ ባረጉት ጨዋታ ለኔል ሜሲ ያስቆጠረው ፍጹም ቅጣት ምት በተመሳሳይ እንደማያሰጠው ሁሉ ይሄኛው ፍጹም ቅጣት ምትም በፍጹም አያሰጥም እኔ አንዳንድ ሞመንቶች ላይ እነዚህ አይነት ተጫዋቾች ለምን የተለየ ክብር እንደሚሰጣቸው አላቅም ክብር መስጠቱ አስፈላጊ ነው ሜዳ ላይ ግን የማይገባቸውን ሽልማት ለምን እንደሚሰጧቸው አላቅም የደብሮይና ኮኮብነት አይገባውም ሽልማቱ ለሮናልዶ ሽልማቱ አይገባውም ሮናልዶ ኮኮብ የተባለበት ሽልማት የመጣው ደግሞ ፍጹም ቅጣት ምት ተሰጥቶት ነው እና ፍጹም ቅጣት ምቱ በፍጹም አያሰጥም ብዬ ነው ማምነው ፖርቹጋል ግን ጋናን የማሸነፍ ሙሉ አቅም እንደነበራት የታክቲካል ሪሸፍሎቹ ይነግሩን ነበር በተለይ ራፋኤል ሊያዎ ቶ ኔቬስ ከገባ ኔቬስ ከወጣ በኋላ ና ሲገባ ብሩኖ ፈርናንዴዝን ወደ አስር ቁጥር ቦታ ሲመልሱት የፖርቹጋል ብሔራዊ ቡድን ትክክለኛውን የግብድል ፈጣሪ ባግባቡ መጠቀም የቻለበት እንቅስቃሴ ነበር ከዛ ለውጥ በኋላ ብሩኖ ፈርናንዴዝ ሁለት ኳሶችን አሲስት ማድረግ ችሏል በእያንዳንዱ የጨዋታ እንቅስቃሴ አስፈሪው ተጫዋች ሆኖ ነበር እና ለፈርናንዶ ሳንቶም መልእክት የሰጠ አስተያየት የላከበትን እንቅስቃሴ ነው ያየነው ና ትክክለኛው ቦታዬ እዚህ የሚል ምልክት የተመለከትንበት ጨዋታ ነበረ ጋናዎች ግብ ከተቆጠረባቸው በኋላ ወዲያው ምላሽ ሰጥተው ነበር ግን ወዲያው ምላሽ መስጠታቸው ብቻ በቂ አይደለም ምናልባት እንደው የሮናልዶ ፍጽም ጣት ምታልተሰጠን በንል እንኳን የጋና ብሔራዊ ቡድን ግብ ካስቆጠረ በኋላ ወዲያው በቅጽበት በዣዋ ፌሊክስ አማካኝነት ግብ ተቆጥሮበታል እና ሪግሩፕ አላደረጉም ኦርጋናይዜሽናቸው ነው ነበር ሁለት ግቦች ማስቆጠራቸውና ሶስት ለሁለት መጠናቀቁ ካልሆነ በስተቀር ለጋ ጋና ብሔራዊ ቡድን በዚህ ደረጃ እንዲወራለት ያደረገው ካየናቸው የአፍሪካ ቡድኖች አስደናቂው የአፍሪካ ቡድን አይደለም የጋና ብሔራዊ ቡድን የሞሮኮ ብሔራዊ ቡድን በጣም ድንቅ ነበረ የካሜሮን ብሔራዊ ቡድን ትላንትና የነበረው ጨዋታ ላይ ከስዊዘርላንድ ጋር ግብ እስኪቆጠርበት በተለይ የመጀመሪያ አጋማሽ ላይ የተመለከትኩት የካሜሮን ብሔራዊ ቡድን በጣም አሪፍ ቡድን እንደነበር ስመለከት ነበር የቱኒዚያ ብሔራዊ ቡድን ከዴኒ ጋር በጣም ድንቅ ጊዜን ማሳለፍ ችሏል የጋና ብሔራዊ ቡድን ሁለት ግብ ከማስቆጠሩ ውጭ በዛ ደረጃ አስደናቂ ነገር አላየውበትም በእርግጥ የመጀመሪያው አባ የነበራቸው ኦርጋናይዜሽን በጣም ጥሩ ነበር ጥሩ ጥሩ ተጫዋቾችን አይተናል መሐመዱ ኩዱስና ቶማስ ፓርታይ ድንቅ ነበሩ ከዛም በኋላ አሁንም ማሸነፍ መጫወት እንደሚችሉ ለማሳየት ያደረጉት ጥረት ጥሩ ነበር ምናልባት ኢናኪ ዊሊያምስ የመጨረሻው አንኳስ ወደ ግብነት ቀይሮ ቢሆኖ የዲያጎ ኮስታን ስተት ሌላ ናሬቲቭ ይኖረው ነበር ይህ ጨዋታ ምክንያቱም ሮናልዶም ጭንቅላቱን ሲይዝ ተመልከተ ነው ነበር በድንጋጤ ከዲያጎ ኮስታ የሚጠበቅ ውስተቶች አይደሉም አሁን ለማንስተር ዩናይትድ ይፈርማል ተብሎ የሚጠበቅ የዳቪድ ዳያ ምትክ ተብሎ እየታሰበ ያለ ረዥም ጊዜ በግብ ጠባቂዎች እንግዲህ ፖርቹጋል ከምታውቃቸው ግብ ጠባቂዎች ሁሉ የተሻለውን ቦታ የያዘውን ግብ ጠባቂ ሩይ ፓትሪ ሲሆን ወደ ተቀያሪ ወንበር ያወረደ ግብ ጠባቂ ነው በእግሮቹ መጫወት ሀሜት አይቀርብበትም ጥሩ ስኪፐር መሆን እንደሚችል አይታ ኪፐር መሆን ይችላል ከዛ ባለፈ ደግሞ እንደነ ዳቪድ ዳያ ጥሩ የግብ ኳሶችን የማዳን ኳሊቲ አለው ለዚህ ማሳያ ሚሆነው ባለፉት አምስት ጨዋታዎች ከተመቱበት አምስት ፍጹም ቅጣት ምቶች አምስቱንም ማዳን ስለቻለ ግብ ጠባቂ ነው እያወራን ያለ ነው ትላንት በአእምሮ ረገድ የሚፈጥርበት መጥፎ ስነ ልቦና ጫና ሊኖር እንደሚችል ማንሳት እንችል ነበር ለእኔ ግን ፖርቹጋል ማሸነፏ ተገቢ ነው እንግዲህ ፔናልቲው አያሰጥም ልክ ነው ኦፍሳይዱ ላይ የሚነሱ ጥያቄዎች አሉ የራፋኤል ላያው ግቦቭ ነው የሚል ነገር ነበር እኔ ጂኩ እጁ አለ የጂኩን እጅ ከተመለከትን የአኳስ ኦፍ ነው ለማለት አዳጋች ይመስለኛል ቫር አለ መታየት ነበረበት ቢታይም በእርግጠኝነት የሚጸርቅ ኳስ ይመስለኛል ፔናልቲው ግን የቫርን ክስተት ሄደው መመልከት ቢችሉ ፔናልቲው የሚሻር እንደነበረ ነበረ ጠብቅ የነበረው ለእኔ በጣም ሶፍት ነው ሮናልዶ በመሆኑ የተገኘ ፍጹም ቅጣት ምት እንደሆነ ነው ማስበው ጋናውያኑ ግን በዚህ ደረጃ ሊቆጩበት የሚችሉበትና እና አንዳች ነገር ይዘን መውጣት እንችላለን በሚያስብል ደረጃ ነበሩ ብሎ ለመናገር ግን አዳጋች ነው ለኔ መልካም እንግዲህ ዛሬ ማራጭ ጨዋታዎች የሚደረጉ ነው የሚሆነው ዳኒ ቀን ሰባት ሰዓት ነው የሚጀምረው ዌልስ ከኢራን ኳታር ከሴኔጋል ኔዘርላንድ ና እንግሊዝ ከአሜሪካ ነው የሚደረጉ ጨዋታዎች ናቸው ዛሬ እነዚህን ጨዋታዎቹ እንግዲህ እንደ ሁል ጊዜ ሁሉ ጣቢያችን ስራት ፌም በቀጥታ ለአድማች ተመልካች እንደሚያደርስ ከወዲሁ መጥቀስ ወዳለው እኔ ተመልካቾቻችን እንግዲህ ለዛሬ ያዝ መሰናዶ ይህንን ይመስል ነበረ ቻናላችንን ላይክ ሼር ሰብስክራይብ ስለምታደረጉ እናመሰግናለን ደናቁ